ተሰራ ለቤቴ ምን ችግር አለብኝ? በሰላም ባግራችሁ ሁሉንም ሌላም ሌለኝም እናትና አባታችሁ ጋር አባትም እናትም እንዲያለሱ አለ ሄዴ ብልቃችሁ ነው ማለት ሌላም ሌለኝም ሰሜኑ ላይ የሰሜኑን ህዝብ በተለይ ትግራይን ህዝብ በአብዛኛው ባጨዳ በከስ ባረም በትምህርት ቤት በግንባታ በመናምን ብዙ ጊዜ ይደግፋል የሚል መከላከያ ሚዲያ ላይ ነበር የምንሰማው ዛሬ ላይ ደግሞ አብልኮ ላይ ተገይተው ዚያር ማረማቸው ዚህን ኢቲሞች ማገዛቸው ይሄን አርሶ አደር አይዞ ተጎነነ ማለታቸው እኛ ከምንም በላይ ተሰምቶና በጣም ደስተኛ ነን። የጸጥታ ኃይሉ መልሶ ካርሶ አደሩ ጎን እየቆመ ጥቅሙና ጉዳቱን እንዲረዳ በማድረግና የጸጥታ ካሉም አጋር እንዲሆን ጭምር ድረስ አርሶ አደሩን በማድረግ በኩል የጸጥታ ኃይሉ በዚህ አረም ስራ ላይ መሰማራቱ ትልቅ አስተዋጽኦ አለው ማለት ነው። ከህግ ማስከበሩ በተጨማሪ የልማት ስራዎች ላይ እየተሳተፈ አርሶ አደሩን አይዟችኋለን እያለ በተግባር እያሳየ ያለበት ሁኔታ ነው ያለው። ይሄ ለአርሶ አደሮቻችን ትልቅ አቅም ከስራው ባሻገር ሰላሙን ጠብቆ በልማቱ ላይ የበለጠ እንዲሰማራ እንዲሰራ እድል የሰጠ ከመሆኑ ጋር ታይዞ ትልቅ አስተዋጽኦ አለው ብለን እናስባለን።